ደግሜ አይሻለሁ። አንዴ እጅሻለሁ በመንገድ ስታልፊ ልቤን ያንዩ ሰርቀሽ ከአይኔ ስትጠፊ አላገኘሁሽም ከዚያች ቀን በስተቀር የትም ቦታ ብሄድ አገር ምድሩን ብዙ ቀልብ አሳትተሽ ሐሳቤ ካንቺውን ስናፍቀውላለሁ መውደድ በኔ ገንሞ አምላክ ለኔ ካለሽ ከሰራሽ ከራሴ ስትታይ ከሆንሽ ለጠየቅኩት መልሴ ከሌሎች ሴት መርጦ ለወደደሽ ልቤ አንቺን ለኔ ፈቅዶ ኮንሽ እንዳሳቤ ደግሜ አይሻለሁ ያውም በምክንያት ህይወቴን በፍቅር አድሰሽ ልትሰሪያት።